ዛሬ አስረኛ እሁዳችን ነው። ርዕሳችን እኔ ነኝ ያለው ነው። ክፍል 10 የመጨረሻውም ማለት ነው። ይህንን ትምህርት ለ10 ሳምንት በተከታታይ አስተምሬያቸዋለሁኝ። ዛሬ ጨርሰዋለሁኝ። እንነሳና ከእግዚአብሔር ቃል እናነባለን። የዛሬው ክፍል ጌታ እኔ ነኝ ያለው ጌታ እውነተኛው የወይን ግንድ እኔ ነኝ የሚለው ነው። ከቁጥር 1 ቁጥር 5 አነብና መልሼ ከቁጥር 1 እስከ 10 አነባለሁኝ። ይህን ክፍል በደንብ ብናጠና በዚህ ክፍል በእውነት ሕይወታችንን ጥሩ አድርገን ለመመልከት ብንችል፣ ምክሩንም ብንቀበል ክርስትና ፍሬ ያለው ክርስትና ክርስቶስን የሚመስል ክርስትና እንዴት ማግኘት እንደምንችል እናውቃለን። ስለዚህ በጣም አስፈላጊ ክፍል ነው። ቁጥር 1 እውነተኛ የወይን ግንድ እኔ ነኝ፣ ገበሬው የተከለው ማለት ነው አባቴ ነው አብ ነው ማለት ነው። ቁጥር 5 የሚለው ደገመው እንደገና እኔ የወይን ግንድ ነኝ እናንተ ደግሞ ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። እንደነገርኳችሁ ከቁጥር 1 እስከ 10 እናንብበው። ከዛ ጸልየን በትምህርቱ ላይ እንወያያለን። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ ደግሞ አብስቶ እንዲያፈራ ያጠራዋል። እናንተ ስለ ነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፉ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም፣ ማፍራት አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። እንደ አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እግዚአብሔር ሆይ እናመሰግናለን፣ ሕያው ስለሆነው ቃልህ ስለሚሰራ። እግዚአብሔር ሆይ በዚህ ቃል ስራን፣ በዚህ ቃል ሕይወታችንን አብጅልን። እግዚአብሔር ሆይ በቃልህ ምራን። እያንዳንዳችን ቃልህ እንደ መስታወት ሆኖ ራሳችንን መመልከት የምንችልበት እድል ስጠን። እግዚአብሔር ሆይ የጎደልን ነገር ሁሉ ለማስተካከል እርዳን። በነገር ሁሉ ጌታ ሆይ ለሚያስተምርም ለሚማርም ጸጋ የምታበዛ አንተ ነህና ጊዜውን ለአንተ እንሰጣለን። ሁላችንም ምስኪኖች ነን፣ አንተ ብቻ ነህ ተስፋችን። እርዳን በጌታ በኢየሱስ ስም አሜን። እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ። ትምህርታችንን የጀመርነው ሁላችሁም እንደምታስታውሱት ከዘጸአት 3:14 ነው። ዘጸአት 3:14 ሙሴ በሚነድ ቁጥቋጦ አጠገብ እግዚአብሔር ያናገረበት ቦታ ነው። ሙሴን እግዚአብሔር ለሙሴ ስሙን ሲነግረው አዲስ ስም እንደሰጠው ነግሬያቸዋለሁኝ። እኔ ነኝ የሚለውን ስሙን ይሄ እኔ ነኝ የሚለው ስም ያህዌ ማለት እንደሆነም ተነጋግረናል። ፈጣሪ ራሱ አንድዬ ማለት ነው። ወደ አዲስ ኪዳን ስንመጣ ደግሞ መተን ብዙ ተምረናል።
ጌታ ኢየሱስ ክርስቶስ ወደ ምድር መጥቶ በምድር ላይ በተመላለሰበት ጊዜ ይሄንን ዘጸአት 3:14 ላይ ያለውን ሙሴን ያናገረውን መሆኑን ተናገረ። የዮሐንስ ወንጌል ምዕራፍ 8 ቁጥር 58 ደጋግሜ ተነገርኳችሁ ነው። ይሰሙ የነበሩትም በጣም ተበሳጩ። አልቻሉም ይሄንን ሲሰሙ። ምክንያቱም እሱን ሰው ብቻ ነው ብለው ነው የሚያምኑት። አምላክነቱን አይረዱም። ከዚህ የተነሳ ሊገድሉት ሁሉ ፈልገው ነበር። ብዙ አስረድቻቸዋለሁ። ይህን ስንማር ቆይተን በተለይ በዮሐንስ ወንጌል ከየትኞቹም ወንጌሎች ይልቅ ከሶስቱ ይልቅ አምላክነቱ በተገለጸበት ወንጌል ማለት ነው። አስቀድሞ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም ደግሞ እግዚአብሔር ነበረ። ከሆነው ነገር ሁሉ አንዳች ያለ እርሱ የሆነ የለም በሚለው መጽሐፍ ብዙ ቦታ ላይ አምላክነቱን አረጋግጧል። ብዙ ቦታ ነው እኔን ያየ አብን ያየ ብሏል፣ እኔና አብ አንድ ነን ብሏል። በብዙ ቦታ አምላክነቱን አረጋግጧል። በዚህ መጽሐፍ ላይ ይሄንን አይ አም ሁ አይ አም የሚለውን እኔ እኔ ነኝ የሚለውን ቃል ሜታፎርስ ጨምሮ፣ ሜታፎርስ ዘይባዊ የሆነ አነጋገር ማለት ነው። ሊገባን በሚችል መንገድ ጌታ ኢየሱስ ክርስቶስ አምላክነቱንም እንደገና ደግሞ ለኛ አስፈላጊ መሆኑንም ያ በሚያስፈልገን መንገድ ነው። እንጀራ ያስፈልገናል፣ ብርሃን ያስፈልገናል፣ መንገድ ያስፈልገናል፣ እውነት ያስፈልገናል፣ ህይወት ያስፈልገናል። በሚያስፈልጉን ነገሮች ነው የገለጸው። ስንት ጊዜ? 7 ጊዜ እንደተናገረ ነግሬያችኋለሁ። 7 ጊዜ። 7 የፍጹም ቁጥር ነው፣ ፍጹም የሆነ ቁጥር ነው። 7 ጊዜ ተናግሮ 6ቱን ተመልክተናል። ዛሬ 7ኛው ነው፣ የመጨረሻው ነው። ለትምህርታችንም ደግሞ መደምደሚያው ነው። እኔ የወይን ግንድ ነኝ፣ ተካዩም አባቴ ነው፣ የላከው አብ ነው፣ አባቱ ነው። እናንተ ደግሞ ቅርንጫፎች ናችሁ። ዝም ብሎ ቅርንጫፍ ሁኑ ብቻ አላለም፣ ፍሬ እንድታፈሩ ይላል። በእኔ ብትኖሩ የፍሬ ማፍራት ሚስጥር እኔ ላይ መቆየት፣ ግንዱ ላይ መቆየት፣ ፍሬ እንድታፈሩ ብሎ ይናገራል። ስለዚህ ተመልከቷቸው፣ 4 ወይም 5 የሚሆኑ ነገሮች ናቸው ዋናው ኃይለ ቃሎቹ። አንደኛ ገበሬው የወይኑ ተካይ አብ ነው። ሁለተኛ የወይኑ ግንድ ክርስቶስ ነው። አብ ልኮት በተላከው መሰረት ስጋ ለብሶ ከድንግል ማርያም ተወልዶ ወደዚህ ምድር የመጣ አብ የሚፈልገውን ሁሉ የፈጸመ የወይኑ ግንድ ክርስቶስ ነው። መጥቶ ያፈራው በእርሱ የሚያምኑትን ሁሉ ነው። ቅርንጫፎች የሚያምኑትን ሁሉ ክርስቲያኖች ማለት ነው። በእርሱ ያመኑ የዳኑ ቅርንጫፎች ናቸው። እነኚህ ቅርንጫፎቹ ደግሞ ፍሬ ማፍራት አለባቸው። ፍሬው ዛፉን ማንጸባረቅ አለበት። ፍሬ ዛፉን ነው የሚመስለው። ያንን ለማድረግ ደግሞ በእኔ የሚኖር ትልቁ ሚስጥር በእርሱ መኖር ነው። አባይዲንግ አባይዲንግ ማለት ነው፣ በእርሱ መኖር። እነኚህን ነገሮች እናስፋፋቸው። ዛፍ የሚለየው በፍሬው ነው እናውቃለን። ቅርንጫፉ ልክ እንደ ዛፉ ነው። የብርቱካን ቅርንጫፍ የትርንጎ ቅርንጫፍ አይመስልም፣ ወይም የማንጎ አይመስልም፣ ወይም የመንደሪን አይመስልም። ቅርንጫፉ ሁል ጊዜ እንደ ዛፉ ነው። ዛፉን ነው የሚያንጸባርቀው። ያ ብቻ አይደለም፣ ፍሬ አለ። ፍሬ ደግሞ ፍሬውም ልክ እንደ ዛፉ ነው። በየትም አገር ተደርጎ ተሰምቶም አይታወቅም። የብርቱካን ቅርንጫፍ ሎሚ አፍርቶ አያውቅም፣ አያፈራምም። ወይም ደግሞ
የሎሚ ክርንጫፍ መንደሪን አያፈራም። ፍሬው ሁሉ ጊዜ ማንጸባረቅ ያለበት ዛፉን ነው። ፍሬ ማፍራቱ ትልቅ ሚስጥር ደግሞ በግንዱ ላይ ጸንቶ መቆየት ነው። አባይዲንግ እኔ ነኝ ካለው ውጭ ምንም ማድረግ አይቻልም። እንደውም ቁጥር 5 ላይ አንብበናል፣ ያለኔ ምንም ልታደርጉ አትችሉም። ከግንዱ ውጭ ቅርንጫፍ ምንም ነገር መስጠት፣ ምንም ነገር ማሳየት፣ ምንም ማድረግ አይችልም። ያለኔ ምንም ማድረግ አትችሉም። በግንዱ ላይ ያልጸና ቅርንጫፍ እንኳን ፍሬ ሊያፈራ እዚሁ ላይ በደንበኛው ተገርጾላቸዋል። በግንዱ ላይ ያልቆየ ይደርቃል። ከደረቀ ጭራሮ ነው። ጭራሮ ደግሞ እናቶቻችን እንጀራ ለመጋገሪያ ብቻ ነው የሚጠቀሙበት፣ ለእሳት ብቻ ነው የሚሆነው። ሚስጥሩ ግንዱ ላይ መቆየት ነው። በዚህ ምዕራፍ በተለያየ መንገድ የምናየው ፍሬ ማፍራት ሚስጥር ግንዱ ላይ ጸንቶ መቆየት እንደሆነ ነው የምናየው። ያለኔ ምንም ልታደርጉ አትችሉም። ግን በእኔ የሚኖር እኔም በእርሱ እንደዛ ከሆነ ብዙ ፍሬ ያፈራል ብሏል። ሁለት ነገር ወደ አሳባችን ላምጣ። እኔ በእርሱ ብኖር ብሏል፣ እርሱ በእኛ ቢኖር፣ እኛ ደግሞ በእርሱ ብንኖር ተያይዘን ቢሆን አባይድ ብናደርግ ፍሬ ማፍራት ይቻላል ብለዋል። ሁለት ነገር ያልኳችሁ፣ የእርሱ በእኛ ውስጥ መኖር አስተማማኝ ነው። የእርሱ በእኛ ውስጥ መኖር ሁል ጊዜ የሚያሰጋ አይደለም። ለምን ብትሉ ታማኝ ነው። ጌታ ኢየሱስ ክርስቶስ ታማኝ ነው። ሁል ጊዜ በእኛ ውስጥ አለ፣ በልጆች ህይወት ውስጥ አለ። ከተቀበልነው ባትሪ ድንጋይ አይደል፣ በየምክንያቱ ውልቅ ውልቅ እያለ አይወድቅም። ከዳንን በእኛ ውስጥ ካለ እግዚአብሔር ታማኝ ነው። ሁለተኛ እርሱም በእኔ ብለዋል። ይሄንን እርግጠኛ መሆን አንችልም። ለምን ብትሉ እኛ አስተማማኞች አይደለንም። እያንዳንዳችን ይህንን ሚስጥር አውቀን ፍሬ ማፍራት ሚስጥር፣ ክርስቶስን የማሳየት ሚስጥር፣ ክርስትና ክርስቶስ ነው፣ ክርስቶስን መምሰል ነው፣ አባይዲንግ በእርሱ ላይ መኖር መሆኑን አውቀን ኮንሽስ ኤፈርት ሆነ ብለን ሉክ ለመዳን ፈቅደን ነው መርጠን ነው። ከዳንን በኋላ ደግሞ ከክርስቶስ ጋር አብሮ ለመኖር የክርስትናን ህይወት በክርስትና ህይወት ለማደግ ለመጽናት ኮንሽስ ኤፈርት ያስፈልጋል። ዝም ብሎ ያማ አይሆንም። ኮንሽስ ኤፈርት ያስፈልጋል። ስለዚህ ነው የእርሱ አስተማማኝ ሆኖ ሳለ የእኛ እንደ እኛ ውሳኔና እንደ እኛ እርምጃ ነው። አዎ ለይሁዳ ቀላል አልነበረም። ታውቃላችሁ የቀረበት ነገር ምን አለ? ተመርጧል። ሌሎቹ ያገኙት ሁሉ አግኝቷል። አንዳንድ ሰዎች ምክንያት መፈለግ ይችላሉ። የራሳቸው ዶክትሪን አላቸው ያወጡት። መጽሐፍ ቅዱስን እነሱ እንዳወጡ ዶክትሪን ሊጠመዝዙ ይፈልጋሉ። ኖ ምርጫው ነው ይሁዳ። ይሁዳ ወደ ራሱ ስፍራ ሄደ ነው የሚለው መጽሐፍ ቅዱስ። መርጦ ነው። ግን አጋንንት አውጥቷል፣ ክርስቶስን ተከትሏል፣ የመንፈስ ቅዱስ በረከት ተቀብሏል። ግን አልጸናም። የመንግስተ ሰማያትን በር ሳመና ወደ ሲኦል ሄደ። ምርጫው ነው። ሌሎችም አሉ። ዴማስ ለዴማስ ቀላል አልነበረም። ጥሩ ነው ያጀመረው፣ ትክክል ነው ያደረገው። አሁን ይሄ
እንደዚህ ያሉትን ሰዎች እኛ ባወጣነው ዶክትሪኑስ ለመጠምዘዝና ለመጨመር መሞከር የለብንም። ዳሩ ግን ዓለም ሳበችው ይላል ሐዋርያው ጳውሎስ፣ ይህችን ዓለም ወዶ ሁለት መውደድ አይቻልም። ይኸው ሁለት መውደድ አይቻልም። የዓለም ፍቅር ከሆነ ያሳበደን የክርስቶስ ፍቅር መኖር አይችልም። በክርስቶስ ፍቅር ደግሞ ከተነካን የእርሱ ከሆነን ለእርሱ ከኖርን ዓለም ሙልጭ ብላ ነው ከሕይወታችን የምትወጣው። በዓለም ግን እንኖራለን፣ በዓለም እንኖራለን። ክርስቶስም በዓለም ናቸው ብለዋል። ከዓለም እንድታወጣቸው አልጸልይም ብለዋል። በዓለም ሳሉ ግን ጠብቃቸው ነው ያለው። ልክ አሁን በጀልባ የሚሄዱ ሰዎች በባህር ላይ መሄድ ይቻላል። ነገር ግን ውሃው ወደ ጀልባው እንዲገባ ሽንቁሮች ከፈጠርንና ውሃው ወደ ጀልባው የሚገባ ከሆነ ወይ ተናስተልኝ ባይ ባይ። አዎ በውሃው ላይ መሄድ ይቻላል። በዓለም መኖር ይቻላል። በዓለም ነው ኖሮ ሰው ክርስቲያን መሆን የሚችለው። ጫካ ገብቶ አይደለም አንዳንዶች እንደሚያስቡት። ነገር ግን በዓለም እየኖርን ብርሃናችንን ጫካው ስለቀበሮች ነው የምናበራው ብርሃኑን። እየኖርን በዓለም የክርስቶስን መፈንጠቅ እንችላለን። ቀላል አልነበረም ለሱ። አባይድ አላደረገም። ዕብራውያን 6 ላይ ላሉትም ሰዎች ዕብራውያን 6ን ማጣቁ ካላችሁ አንብቡት። አንድ ጊዜ ብርሃን በርቶላቸው የነበሩ የመንፈስ ቅዱስንም ስጦታ ሁሉ የተካፈሉ አሁን ግን በራሳቸው ምርጫ አይደካከሙ እነኚህን ለንስሐ መጥራት አስቸጋሪ ነው ይላል። የነበሩ የቀመሱ ቆናቸው ችግራቸው ምንድነው? ይሄ ምራፍ ላይ ያለው ነገር ነው። አባይዲንግ ነው። አባይዲንግ ቅርንጫፍ ነበሩ አልሰኑም። በኔ ቢኖሩ ይላል ቅርንጫፍ ነበሩ። ይሄ በጣም አስፈላጊ ነው። እኔ እንኳን በድሜ ስንቶችን አይቻለሁ። እዚህ ቤተ ክርስቲያን እንኳን ስንቶቹ ልቤን ሰብረዋል። ተስፋ ያደረግናቸው የት ይደርሳሉ ያልናቸው እዚህ ፑልፒትም ላይ የጨፈሩ ስንቶቹ የት ናቸው? አባይዲንግ ነው ሚስጥሩ። አባይዲንግ በክርስቶስ መኖር ሲክሬቱ አባይዲንግ ነው። ክርስቲያን ሆነን መጨረስ ደህንነታችን አስተማማኝ ነው። እኔ ልንገራቸው፣ አንዳንድ ሰዎች ፍርሃት አላቸው የእግዚአብሔርን ቃል ስለማያውቁ ነው። ደህንነታችን አስተማማኝ ነው። ያገኘነው ደህንነት ዘላለማዊ ነው። ክርስቶስ ደህና እንድንሆን ነው ያደረገን። ደግሞ ከእጄ ማንም ሊወስዳቸው አይችልም ብሏል። ማንም አስተማማኝ ነው። ይሄ ሆኖ ሳለ ግን የራሳችን ፈቃድ አለ። እኛ ሕያው የሆንን ሮሜ 12 እንኳን መስዋዕት አድርጉ ራሳችሁን ሲል ሕያው መስዋዕት ይላል። ድሮ የሚታረዱ በጎች ሕያው አይደሉም፣ ታርደው ነው። ተነሱ ብትሏቸውም አይነሱም። እኛ ግን እኮ ከመሰዊያው ተነስቶ መሄድ እንችላለን። ሕያው ነን። እንደ ደማስ ፈተና ላንችል እንችላለን። ሕያው ነን። ስለዚህ መቆየት ጸንቶ መቆየት አስፈላጊ ነው። ስለ ዳንን ይሄ የማያስፈልገን ጸንቶ መቆየት ከሱ ጋራ የኮንሽስ ኤፈርት እንደማያስፈልግ ማሰብ ዋን ሴቭድ ፎርኤቨር ሴቭድ ይሄ ሰይጣናዊ የሆነ ትምህርት ነው። ለኔ ነው ያልኳቸው። እና ከዳንን በዛው መቆየት ያስፈልገናል። ደህንነታችንን በፍርሃት በመንቀጥቀጥ ፈጽሙ ነው የሚለው። ጀምሮ አይልም፣ እንደፈለጋችሁ ሆኖ አይልም። ወይም ብዙዎቹ ሰዎች እንደሚሉት ባይ ዘ ዌይ ዲፕ አውቀዋለሁኝ ትምህርቱን፣ ብዙ አስተምሬ በታለው በዚህ ርዕስ ኢትዮጵያ ውስጥ ባይብል ስኩል ውስጥ ሁሉ ሳይቀር ማለቴ ነው።
አንዴ መርከቡ ላይ ቆንክ ስትፈርጥ ብትውል ባህሩ ላይ አይደለም ተወድቆ መርከቡ ላይ ነው። ኖ yes ጌታ ማህሪ ነው። እንደ ባትሪ ድንጋይ አይወላልቅም ብያቸዋለሁኝ። አስተማማኝ ነው። በትንሹ ምክንያት ሁሉ አይተወንም። ዳሩ ግን እንደ ሰይጣን የኖርን እንደ መልአክ ሆነን ቤተ መንግስተ ሰማያት እንዲያስገባን መጠበቅ ይሄ በጣም ሎጂካልም አይደለም። ሚስጥሩ ምንድነው? መጽናት ነው። ብዙዎች እኮ ሰዎች አሉ ከታሪክም አንዱ ሰው ልትከሰላችሁ ታሪኩን በስድስት አመቱ 1824 ላይ በሉትራን ቤተክርስቲያን ተጠመቀ። 16 አመቱ ላይ ዛሬም እንደሚያደርጉት በዚህ ቤተ እምነት ውስጥ ያሉ እንደሚያደርጉት ኮንፎርሜሽን አደረገ። ኮንፎርሜሽን ክላስ የሚባል አለ የሚያደርጉት አለ ኮንፎርሜሽን። ሃይ ስኩል ነበር ትምርቱን ሊጨርስ ሲል ፔፐር እንዲጽፍ ተጠየቀ። ፔፐሩን መጻፍ የፈለገው እንዴት ባለ የክርስትና እምነት ርዕስ ላይ ነው። ርዕሱ The Union of Believers with Christ According to St. John's Gospel ይላል። ምን ማለት ነው ብትሉ ኤክስፖዚሽን ያደረገው ትንታኔ ነው ያደረገው በዚህ አሁን በማስተምራችሁ ምዕራፍ 15 ዮሐንስ ወንጌል ከቁጥር 1 እስከ 14 ድረስ ያለውን ነው ያብራራው። እንዴት ያለ ኮሜንታሪ የጻፈ ሰው ነው! እንዴት ያለ እግዚአብሔርን የሚወድ ሰው ማለት ነው። እና በዚህ ድርሰቱ ከክርስቶስ ጋር ያለን ህብረት ፍሬንድም ያወጣ ፍሬንድም ይሰጥ ኤን ለማድረግ ኮንሺየስ ኤፈርት እንደሚያስፈልግ በፈቃደኝነት ላይ እንደሚመሰረት ያንን ሁሉ አብራርቷል። ከዘጠኝ አመት በኋላ ይሄን በጻፈ ከዘጠኝ አመት በኋላ ይቀዘቅዝ ጀመር። የክርስቶስ ፍቅር ከልቡ ቀዘቀዘ ጠፋ ካዲ ሆነ። እንደውም አሁን በክህደቱ ዓለም የክህደትን ሐሳብ የሚያስፋፋ ሌላ መጽሐፍ ጻፈ። የመደቦች ትግል አገራችን ሰማን ነበር መደብ የመደቦች ትግል ዓለምን የሚያበጣብጥ በሃያኛው ምዕተ ዓመት በጣም ከታወቁት ኢንፍሉዌንሻል ሰዎች አንዱ ነበር። አባይድ አላደረገም። ትልቅ እኮ በዮሐንስ ወንጌል አሁን በማስተምረው ላይ ማብራሪያ የጻፈ ሰው ነው። ማን ነው? ማን ነው ብላችሁ ከጠየቃችሁኝ በደርግ ዘመን ኢትዮጵያ የነበራችሁ የሶስት ሰዎች ስዕል ተለጥፎ ነበር አይደለም? ነጋዴው ልበለው ሰውየውን ታውቀው የለም? ያኔ መብራት እየበራ አብዮት አደባባይ ዛሬ መስቀል አደባባይ ነው የሚባለው እዛ ጋ ሰውየው ነጋዴው ብር ሲቆጥር ቀና ብሎ ሲያያዩታል። ምቀኞች ያላሉ ከነኛ አንዱ ማለት ነው ካርል ማርክስ ማለት ነው። ካርል ማርክስ የሶስቱ ስዕል ካርል ኢግ እና ሌኒን ነበር አይደለም? ካስታወሰች ዛሬ ምን መለከተው ክፍል ጌታ መቼ ነው የተናገረው? አስፈላጊ ክፍል ነው። መቼ እንደተናገረው ልንገራችሁ። መጨረሻ ላይ የስንብት ንግግሩ ነው። ሲሰናበት ያስተማረው ነው። የስንብት ንግግሩ የሚባለው ከምዕራፍ 13 ጀምሮ ዮሐንስ ወንጌል እስከ ምዕራፍ 17 ድረስ ያለው የስንብት ንግግር በመጨረሻው ሳምንት ሊሞት ይሄማ ልክ በማግስቱ ሊያዝ ሐሙስ ማታ ነው የተናገረው። አብራራላችኋለሁ። ይሄኛው ከምዕራፍ 13 ከ17 ያለው ፋርዌል ዲስኮርስ ነው። የመሞቻው ቀን ደርሷል። ወደ አባቱ መሄጃ ቀርቧል። ዮሐንስ ምዕራፍ 13ን ተመልከቱ። ቁጥር 1 ምንድነው የሚለው? ኢየሱስም ከፋሲጋ በዓል በፊት ብዙ ፋሲካዎች አሳልፏል። አገልግሎት ከጀመረ እንኳን አሁን የመጨረሻው ፋሲካ ነው። በምድር ላይ ፋሲካ እሱ ለሚያደርገው ነገር ጥላ ነው። በብሉይ ኪዳን በደም ጥላ ነፃነት ወጥተው እንደወጡ አዳም
ከከተተን የዘላለም ዳውስ ከባርነት ነፃ ሊያወጣን የክርስቶስ ደም መፍሰስ እንዳለበት የሚያመለክት ነበር ያ ፋሲጋ። ክርስቶስም የሞተው በዛ ባል ላይ ነው። የመጨረሻው ፋሲጋ መሆኑን ያውቃል። ስለዚህ ዮሐንስ ወንጌል ምዕራፍ 13 ላይ ያየነው ምንድነው? ኢየሱስም ከፋሲጋ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን የወደዳቸውን እስከ መጨረሻው ወደዳቸው ይላል። አይ ላቭ ዩ ብቻ አይደለም፣ ፍቅሩንም ለመግለጽ ዝቅ ብሎ አምላክ ሆኖ ሳለ ማበሻን ወሰደ፣ ፎጣ በሉት በአሁኑ ጊዜ፣ እና ማጠቢያ መጣ፣ የእያንዳንዳቸውን እግር አጠበ። አይደለም እንዴ? ከዛም እርስ በርሳችሁ ተጣጠቡ አላቸው። ብዙ ምክር ነው የመከራቸው። እና ተፋቀሩም አላቸው። ያ ብቻ አይደለም፣ ብዙ ነገር ነገራቸው። ከእናንተ አንዱ አሳልፎ ይሰጠኛል አላቸው። እርስ በርሳቸው ማን ይሆን እኔ ነኝ ማን ነው ማን ነው ብሎ ዮሐንስን እንኳን ጠይቅልን ብለውታል። ካስታወሳችሁ ያ ምዕራፍ አሁን የመጨረሻው ሳምንት ነው። እና ከእናንተ አንዱ መሄዱን ነገራቸው። እኔ ወደምሄድበት እናንተ መሄድ አትችሉም። የት ነው የምትሄደው አለ ጴጥሮስ ቸኳዩ። እኔ መከተል እወዳለሁ አለ። እኔ ወደምሄድበት አሁን መከተል አትችልም። አይችልማ፣ እንደውም ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። ነገረው እኮ አይደለም እንዴ? ያ ምሽት በጣም ከባድ ምሽት ነበር። እና የመጨረሻው ሳምንት ነው። ከዛ ምዕራፍ 14 ላይ ስትገቡ ምዕራፍ 14 ላይ ክርስቶስን የምናገኘው ከደቀ መዛሙርቱ ጋር ሆኖ አሁን ያሉት ጽርሐ ጽዮን ወይም አፐር ሩም የሚባለው ቦታ ነው። የመጨረሻውን ራት እንዲያዘጋጁለት ጠይቋቸው ነበር። አዘጋጅተዋል። እዛ ራት ላይ ቁጭ ብለው እየበሉ ሳለ ነው እና ምዕራፍ 14 ይጀምራል። አሁን ምዕራፍ 14 መጨረሻውን ቁጥር ብታዩ አካባቢ ቁጥር 31 ምን ብሎ ይላል? ኑ ከዚህ እንሂድ ይላቸዋል። ከየት ነው የሚነሱት? ከጽርሐ ጽዮን ዚ አፐር ሩም ማለት ነው። አንዳንዶቻችሁ ኢየሩሳሌም የሄዳችሁ ሰዎች አይታችሁታል፣ እዛ ይህንን ክፍል ማለት ነው። እና እንሂድ አላቸው። የት ነው የሚሄዱት? መድረሻቸውን እናውቃለን። የት ነው የሄዱት? ሐሙስ ማታ የሚያውቃለ መድረሻ የት ነው? ጌቴሴማኒ። አሁን ምዕራፍ 15ን በመንገድ ላይ እንሂድ ብሏል። ቁጥር 31 14 ላይ 15ን በመንገድ ላይ ያሉ እንደተነጋገሩ ግልጽ ነው። እየሄዱ ሳለ እየተነጋገሩ ነበረ። የመጨረሻ ስለሆነ የመጨረሻውን አስፈላጊ ነገር ነው የነገራቸው። እኔ የወይን ግንድ ነኝ፣ ተካዩ አባቴ ነኝ የሚለውን ይህንን በመንገድ ላይ ሲሄዱ የመጨረሻውን ራት ዛሬ ቅዱስ ቁርባን ብለን የምንለውን ካደረጉ በኋላ ይህንን ስለ ሪሌሽንሺፕ ከእሱ ጋር ያለን ግንኙነት ጥብቅ መሆን ያለበት፣ ንፋስ የማይገባው መሆን ያለበት፣ ኤርታይት መሆን እንዳለበት፣ ቅርንጫፉ እንደ ዛፉ መሆን እንዳለበት እና ግንዱን ማንጸባረቅ አለብን፣ ሰጠውን ፍሬ ሁሉ ያንን የሚያደርስ መሆኑን የሚያሳየውን ደግሞም በእሱ ላይ ስንቆይ የበለጠ እንድናፈራ መቀስም እንዳለ መገረዝ እንዳለ በወይን ጥሩ ምሳሌ አድርጎ ነግሯል። ይህንን አስፈላጊ ትምህርት የነገራቸው በእግረ መንገድ እየሄዱ እያሉ ነው። እንደውም የሚገርማችሁ እየሄዱ ሳለ የትኛውን መንገድ ተከትለው እንደሄዱ አልተጻፈም። ወደ ጌቴሴማኒ ነው የሄዱት። የሄዱት ለመቅደሱ ቅርብ በሆነ መንገድ ሊሆን ይችላል፣ በቅርብ እያዩት፣ ወይም ደግሞ ታች ወርደው የቄድሮን ሸለቆን ይዘው ወደ ጌቴሴማኒ የመጡ ከሆነ ኪድሮን ያንን ይዘው የመጡ ከሆነ የፈለገው ቦታ ይሁን መቅደሱ ከየትም ይታያል። ጆሲፈስ እንደጻፈው ጆሲፈስ በመጀመሪያው ምዕት ዓመት
አንድ አመተ ምህረት ላይ የነበረ አይሁዳዊ ታሪክ ጻፊ ነው። ቤተ መቅደሱ በራፍ ላይ በግልጽ የተደረገ አርት ነበር። ከወርቅ የተሰራ የወይን ምሳሌ ነው። የወይን ግንድ አለ፣ ቅርንጫፎች አሉት፣ ሁሉም ወርቅ ነው። ወይን አለ፣ ወይኑም የወርቅ ነው። ፋሲካ ነው ብያቸዋለሁ። ፋሲካ ስለሆነ ቤተ መቅደሱ ክፍት ነበር፣ በሩ ክፍት ነበር። ታችም እንኳን የቄድሮን ሸለቆ ተከትለውም እንኳን ቢሆን መቅደሱ ጽዮን ተራራ ላይ ስላለ ከየትም ቦታ ይታያል። ከየትም ደግሞ ፋሲካ በመሆኑ በሩ ክፍት መሆን ብቻ አይደለም፣ መብራቱ ሁሉ ይበራል። አደባባዩም ላይ መብራት አለ፣ ይታያል። ያንን ያዩ ሊሆን ይችላል ይህንን ነገር የነገራቸው እና ያስረዳቸው። ሲያስረዳቸው ምን አለ? የወይን ግንድ ነኝ ነው ያለው? የወይን ግንድ ነኝ እኮ አላላቸው። ምንድን ነው ያለው? እውነተኛ የወይን ግንድ እኔ ነኝ ነው ያላቸው። ያንን ወይን እያዩ ነበረ። ይህንን ቤተ መቅደስ ውስጥ ያለውን ማለት ነው። የፋሲካ በዓል ነበረ። ምንድን ነው ወይን ምሳሌነቱ? ምንድን ነው ወይን ምሳሌነቱ? እግዚአብሔር በብሉ ያቀደው እስራኤልን ነበረ። የእስራኤል ምሳሌ ነው። አንዳንድ ቦታ ላንብብላችሁ። መዝሙር 80 ከቁጥር 8 እስከ 11 ልብ በሉ። ከግብፅ እንዴት እንደወጡ ታውቃላችሁ። ከግብፅ ወጥተው ሙሴ ከሞተ በኋላ በኢያሱ መሪነት ዮርዳኖስን ተሻግረው ወደ ከነአን ምድር እንደገቡ ታውቃላችሁ። አሁን መንፈስ ቅዱስ በዳዊት ሆኖ በብሉያው ይህን ሲናገር ከግብፅ የወይን ግንድ አመጣ፣ አሳብን አባረህ እርሷን ተከልክ፣ በፊቷም ስፍራን አዘጋጀ፣ ስሮቿንም ተከልክ፣ ምድርንም ሞላች፣ ብቆያዋም እስከ ወንዙ ዘረጋች ይላል። ወንዙ ባህሩ የሚለው የሜዲትራኒያን ባህር ማለት ነው። እስራኤልን የመሰላት እግዚአብሔር በወይን ነው። ከግብፅ መጣች፣ ተተከለች፣ አደገች፣ አበበች፣ እስከ ወንዙ ድረስ እስከ ባህሩ እስከ ሜዲትራኒያን ድረስ ሰፋች ይላል። ይሄ አስደናቂ ነው። ምክንያቱም ከግብፅ ለመውጣት የቻሉት የተማርነው ትምህርት እኔ ነኝ የሚለው ሙሴን ከላከው በኋላ ነው። የትምህርታችን መነሻ 3:14 ዘጸአት ማለት ነው። ሙሴን ወደ ግብፅ ልኮት መጡ፣ ተስፋፉ፣ አደጉ። እስራኤል የምትባል አገር ነበረች። ለጊዜው ጠፍታ ነበር። 1948 ላይ እንደገና ደግሞ አበበች። አሁን መንግስት ነች። የማይጠፋ ህዝብ ነው። በብዙ ነገር ውስጥ አልፈዋል። ቋንቋውን አልጣሉ፣ ፊደላቸውን አልጣሉ፣ ባህላቸውን አልጣሉ። በዚህ ሁሉ 1500 ዓመት መንግስት አልነበራቸው እና የሚያስደንቅ እኮ ነው። ዛሬ እኛ ልጆቻችን እንዲህ ያሉ አይደሉ። በየኖሩበት አገር ጀርመን ካሉ ጀርመን ሆነዋል። አሜሪካ ካሉ አሜሪካን ናቸው። ጃፓን ካሉ ጃፓናዊ ናቸው። እነኛ ግን አረሱ። ተመልሰው ቋንቋቸውን እየተናገሩ ነው የገቡት። በዚህ ሁሉ 1500 ዓመት መንግስት አልነበራቸው። እንግዲህ የወይን ፍሬ እስራኤል ነች። የእስራኤል ምልክት ነው። የወይን ትልቁ ነገር ማፍራቱ ነው። ፍሬ ማፍራቱ ነው። ፍሬ መስጠቱ ነው። ካላፈራ ቅጠሉ ብቻ ምን ዋጋ አለው? መልክ ብቻ ምን ዋጋ አለው? እግዚአብሔር ለእስራኤል የተመኘላት እንድትሆን የፈለገው ወይን ነበር፣ እንድትሆን ነበር። በሌላ መንገድ እርሱን ለዓለም እንድታስተዋውቅ፣ እሱን ሰው ሁሉ እንዲቀምስ እንድታደርግ እግዚአብሔር ያቀዳት ነበረች። ፍሬ ማፍራት ይገባት ነበር። ፍሬ አፍርቶ ጎምዛዛ ቢሆን ባይጣፍጥ ልብ ይሰብራል፣
እግዚአብሔር እንዴት እንዳዘነ በእስራኤል ኢሳይያስ ምዕራፍ 5 ከቁጥር 1 እስከ 8 ላንብብላችሁ። ትንቢተ ኢሳይያስ ምዕራፍ 5 ከ1 እስከ 8 በቅኔ ነው እንደውም እግዚአብሔር የተናገረው። አሁን ስለወዳጄና ስለወይን ቦታው ለወዳጄ ቅኔ እቀኛለሁ። በወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያው ቆፈረ፣ ድንጋዮችም ለቅማ ወጣ፣ ምርጥ የሆነውንም አረግ ተከለበት፣ በመካከሉም ግንብ ሰራ፣ ደግሞም የመጥመቂያ ጉድጓድ ማሰበት፣ ወይንንም ያፈራ ዘንድ ተማመነ። ዳሩ ግን ኮምጣጣ ፍሬ አፈራ። አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ በእኔና በወይኑ ቦታዬ መካከል እስኪ ፍረዱ። ለወይኔ ያላደረግኩለት ምን አለ? ከዚህ ሌላ አድርግለት ዘንድ የሚገባኝ ምንድር ነው? ወይንን ያፈራል ብዬ ስተማመን ስለምን ሆምጣጤ ፍሬ አፈራ? እያለ ይቀጥላል። እስከ ቁጥር 8 ብታነቡት ማለት ነው። እግዚአብሔር በእስራኤል ፍረስትሬትድ ሆነ። መዝሙር 80 ወረድ ብላችሁም ብታነቡ እዚህም ምዕራፉ 15 ቁጥር 2 ላይ ብታነቡ ፍሬ የማያፈራውን ይቆረጣል ይላል። መቼም ባጥ ነክ ሰዎች አሉ። ኤክስትሪም ሚስት ማለት ነው። ባጥ ነክ ወይም ባጥ ዘለል የሆኑም ዶክትሪኖች አሉ። በወዲህም በወዲያም ማለት ነው። አንዳንዱ እንደ ሁሉ ጊዜ በየምክንያቱ ድሮ አንድ ሰው ነበረ፣ በጣም ያበሳጨኝ ነበር ልጅ ሆነን። አሁንም በደንብ አድርጌ እንዳምን ጸልዩልኝ ይላል። እጅ ጭነን እንጸልያለን፣ ጌታን ተቀብሏል። አንድ ወር ባልሞላ ጊዜ ወይም ሁለት ጊዜ ይመጣል። አሁንም እንደገና በደንብ እንዳምን ጸልዩልኝ። ክርስቶስ ከገባ አለ የትም አይሄድም። አስተማማኝ ነው። አንድ ቀን ለአምስት ደቂቃ እንኳን ደህንነቴ ተበላሸ ብዬ ፈርቼ አላውቅም። ክርስቶስ ታማኝ ነው፣ አስተማማኝ ነው። እንዲህ ያለ የፍርሃት ትምህርት የሚያስተምር ባት ዘለል ዶክትሪን ነው። ኦን ዚ አዘር ሃንድ አሁንም ደግሞ አንዴ ጌታን ተቀበል እንጂ እንደ ሰይጣንም ብትኖር ግድ የለም። አንዳንድ ምክንያት በመፍጠር ማለት ነው። እንደውም ምርጫ የለም፣ ዳን ካለ የግድ ትድናለህ። ካልቪን ያስተማረው ይህን ነው፣ ኢሬዚስቲብል ግሬስ ብሎ ቱሊፕ 5 ነጥቦቹ ማለት ነው። ለዚህ የእስራኤል ታሪክ ጥሩ ማስጠንቀቂያ ነው። የእግዚአብሔር ሕዝቦች እኮ ነበሩ። ተስፋ የተሰጠው ለእነርሱ ነው። የጳውሎስን የልብ ስብራት ተመልከቱ። ሮሜ ምዕራፍ 9 10 11 አንብቡ። ምን ነበረ ጭንቀቱ? በስጋ ወገኖቹ ስለሆኑት አይሁድ ነበረ። ምን ይላል ሲተረትረው? ልጅነት ለማን ነበር? ለነሱ ነው። እነኚህ እኮ የእግዚአብሔር ልጆች፣ የእግዚአብሔር ሰዎች ነበሩ። ክብር ለማን ነበር? ለነሱ ነው። እንደነሱ ክብሩን ያያለ ማንም የለም። ኪዳን ለማን ነው? ለነርሱ ነው ይላል፣ ይቆጥረዋል። አባቶች ከማን ናቸው? ቁጠሩልኝ እስቲ። አባቶች ከአብርሃምም ጀምሮ ሁሉም የማን ናቸው? ከነርሱ የመጡ ናቸው። የሕግ መሰጠት ለማን ነው? ከነሱ ነው፣ ከአይሁድ ነው። የመቅደስ ስርዓት ከማን ነው? ከነሱ ነው። የተስፋው ቃል የተሰጠው ለማን ነው? ለነርሱ ነው። ክርስቶስ በስጋ የመጣው ከማን ነው? ከነርሱ ነው። አንዳንድ ሰዎች ክርስቶስን ጥቁር አድርገው ይስላሉ። ትላንትና አንድ ቦታ ላይ አይቻለሁኝ እና አንዳንዶችም ኢትዮጵያዊ ነው ይላሉ። ኮራ እንዳትሉ እና ነው። ምን ውሸት ያስፈልጋል? አይደለም እንዴ? ፖለቲካ ሲጨምሩበት ነው ክርስቶስ አንዴ ነጭ አንዴ ጥቁር የሚሆነው። ክርስቶስ አይሁዳዊ ነው። ፒሪድ ይለይላችሁ። መልኩም ማንን ይመስላል? እነሱን ነው። ቃሉም የሚለው ይህንን ነው። ክርስቶስ በስጋ የመጣው ከማን ነው? ከእነሱ ነው። ከማርያም ነው የተወለደው ይላል፣ ይዘረዝረዋል። ምዕራፍ 10 ላይ ስትገቡ ሮሜ ይህንኑ ለእነርሱ ያለውን ሐዘን ምዕራፍ 11 ላይ እንደውም ከእኛ ጋር ያነጻጽረዋል። ከእኛ ከክርስቲያኖች ጋር እኛ እኮ
ለነሱ በተሰጠ በአብርሃም በረከት ላይ ነው የገባ ነው አይደለም እንዴ የሚለውን ላንብብላችሁ ይሄንን ቁጥር ምራፍ 11 ቁጥር 17 ነገር ግን ከቅርንጫፎቹ አንዳንዱ ቢሰበር አይደለም እንዴ አይሁዶች እንደ ተመኘው ባይሆኑ አንተ የበረሃ ወይና አዛብ አንተ እኔ ሁላችን አንተ የበረሃ ወይራ አዛብ ይሁንክ በመካከላቸው ገብተ ለነርሱ በተሰጠው ተስፋ የሁሉ ከነርሱ መጽሐፍ ቅዱስንም የጻፉ እነሱ ናቸው ካንዱ በስተቀር አዛብ የለም ሉቃስ የበረሃ ወይራ ይሁንክ በመካከላቸው ገብተ የወይራ ዘይት ከሚወጣው ስር ይው የወይራ ዘይት የሚወጣው እኮ የአብርሃም ዘር ለአብርሃም የተሰጠው ተስፋ ነው እዛ ላይ ብትተከል የበረሃ ወይራ ከሚወጣው ስር ተካፋይ ብትሆን አትመካ ለምን እንደተፈጠሩ ላሉት ኦሪጅናል ለሆኑት ማለት ነው ቅርንጫፎች ሳይራራላች ያራራላቸው ካልሆነ ላንተም አይራራልም ይላል ፒሪድ ከዚህ በላይ ጥሩ ማብራሪያ የለውም ሚስጥሩ ምንድነው relationship abiding ነው በርሱ ሰንቶ መቆየት መኖር ነው ሚስጥሩ abiding ነው ኤርሚያስ 2:21 ላይ እኔ የተመረጠች ወይን ፍጹም ወነተኛ ዘር አድርጌ ተክየሽ ነበር አንቺ ግን ክፉ የእንግዳ የወይን ግንድ wild ማለት ነው wild vine wild fruit ሆንሽ እንዴት ተለወጥሽብኝ ይላል እስራኤል ነበረች እግዚአብሔር ያሰባት እንግዲህ ወነተኛ ወይን ግንድ ነኝ ሲል no more አሁን አብይ ተከለው ማንን ነው እኔ ነው አሁን አዲስ ግንኙነት ሊመሰረት ነው yes አይሁዳዊም መዳን ይችላል አዛብም መዳን ይችላል ለሁሉም በሩ ክፍት ነው ወነተኛው የወይን ግንድ እኔ ነኝ አዲስ ሪሌሽንሺፕ አዲስ ኢትዮጵያ ክርስቶስ ቤተሰብ ድሮ በብሉይ ሁለት አይነት ህዝብ ነው ያለው እስራኤላዊ አይሁዳዊ የቀረው አዛብ ክብርም የለው ውሾች ነበር የሚሉን አሁን ግን በአዲስ ኪዳን ክርስቶስ የወይኑ ግንድ ከመጣ ወዲህ እርሱ በእርሱ ያመነ ሁሉ ቅርንጫፉ ስለሚሆን ሶስተኛ ትውልድ ቤተ ክርስቲያን አይሁዳዊም አዛብም ሁሉም የሚገኝባት የክርስቶስ አካል ቤተ ክርስቲያን ስለዚህ እውነተኛው ያለበት ምክንያት ያንን ለመግለጽ ነው ይሄንን ቃል ደግሞ ብዙ ቦታ ተጠቅመውበታል በትምርታችንም እንኳን ሳይቀር ይሄ አንዱን ስተት ነው ለማለት ሳይሆን ሲነጻጸር ማለት ነው ስለመናው ሲናገር እውነተኛው ከሰማይ የወረደ እውነተኛው መና እኔ ነኝ ብሏል ከሰማይ የወረደ እንጀራ ያም ማለት መናው ሐሰት ነበር ማለት አይደለም ኖ ነገር ግን በንጽጽር ነው የተናገረው እውነተኛው እኔ ነኝ እነኛ ጥላ ነበሩ ማለት ነው መናው ለርሱ ጥላ ነበር ወይም ደግሞ ስለ ብርሃን ሲናገር ሰው ለሰው ሁሉ የሚያበራው እውነተኛው ብርሃን ይላል ስለ ዮሐንስ ነበር ዮሐንስ ወንጌል ምዕራፍ 1 ላይ የሚናገረው እርሱ ስለ ብርሃን ተናገረ እንጂ እውነተኛው ብርሃን አይደለም ይላል ያም ማለት ዮሐንስ መጥምቁ ሐሰተኛ ነው ማለት አይደለም ከእውነተኛው ብርሃን ጋር ሲነጻጸር የቀረው ነገር ሁሉ ጥላ ነው አሁን ክርስቶስ መጥቷል ማለት ነው እውነተኛው ሪል የሆነው ማለት ነው ስለዚህ አሁን ደህንነት በእስራኤላዊነት በዘር አይደለም በመቅደስ ስርዓት አይደለም በመስዋዕት በማንኛውም ነገር አይደለም ደህንነት በክርስቶስ በማመን እውነተኛው ግንድ ላይ በመተከል ነው ያንን ነው የምናየው ቅርንጫፎቹ በእርሱ ደግሞ ከተተከሉ በኋላ ጸንተው ቢኖሩ ፍሬ ማፍራት ትችላላችሁ ብሏል በዚህ ትምህርት ከዚህ በፊት በሌሎች ትምህርቶች ሁሉ እንዳየነው ሁለት ነገር ነው የሚነግረን አንደኛው አምላክነቱን ነው ያው ያህዌ መሆኑን ነው የሚነግረን ሁለተኛው ለኛ ያለውን አስፈላጊነት ነው የወይን ግንድ ለወይን ህይወት የሁሉ ነገር ምንጭ ነው ህይወት ምግብ የሚያገኘው ከዛ ነው
ተማሪዎች የነበራችሁ ትምህርት ቤት አይታችኋል። ስሩን ሰዶ በኦስሞሲስ ይሁን በኋላ ምግቡን በፎቶ ሲንተሲስ ሰርቶ ይህን ሁሉ የሚያገኘው ለቅርንጫፎች የሚሄደው ፍሬ እንዲያፈሩም ይረዳቸው ግንዱ ነው፣ ትራንኩ ነው። እና ግንዱ ባይኖር መቆምም የለም እንኳን ማፍራት ቀርቶ። ግንዱ ነው የህይወት ማዕከል። ፍሬ እንድናፈራ የሚያስችለን የሁሉ ነገር ምንጭ ፕሮቫይደሩ እሱ ነው። እሱ ሁሉን ነው፣ በሁሉ ነው። እኔ ነኝ ያለው ግንዱ። ለእኛ ለቅርንጫፎች የሚያስፈልገን የዛን ያህል ነው። ግንድ ለፍሬ እንደሚያስፈልገው ለቅርንጫፎች እንደሚያስፈልገው ክርስቶስ ለእኛ ያስፈልገናል። ለዚህ ነው የሐዋርያት ሥራ ላይ ምዕራፍ 17 በእርሱ ሕያዋንን እንኖራለን እንንቀሳቀስማለን የሚለው። ቅርንጫፍ ያለ ግንዱ ምንም ማድረግ አይችልም። ግንዱ ላይ ሲኖር ብቻ ነው እውነተኛ ፍሬ መስጠት የሚችለው። ቢቆረጥ ከግንዱ ቢለያይ ነበረ ይደርቃል፣ ጭራሮ ነው። እኔ ነኝ ካለው ውጭ ምንም አይነት ሕይወት የለም። ክርስትና ክርስቶስ ነው። ቅርንጫፉ ታዲያ እንደ ዛፉ መሆን አለበት። ዛፉን ማንጸባረቅ አለበት። ተጠብቀን በግንዱ ላይ ስንኖር ፍሬ እናፈራለን። ክርስትና ክርስቶስ ነው። የክርስትና ምልክት ፍሬ ነው አይደለም እንዴ? በምናችሁ ነው ያውቋቸዋል ያሉ? በሽብሸባ፣ በዝማሬ፣ በስጦታ፣ በትንቢት፣ በልሳን፣ በመናገር። ነገሩኝ እስቲ። ቃሉ የሚለው በፍሬያቸው ታውቋቸዋላችሁ ነው። የምንታወቀው በፍሬያችን ነው። ለምሳሌ እርስ በርሳችሁ ብትዋደዱ ሰዎች እኔ ደቀ መዝሙራችሁን በዚህ ያውቃሉ። ፍቅር ምንድን ነው? ፍሬ ነው አይደለም እንዴ? ስጦታ አስፈላጊ ነው፣ አስፈላጊ ነው፣ ግን የክርስትና መታወቂያ አይደለም። መታወቂያው ፍሬ ነው። ገላትያ ምዕራፍ 5ን አጥኑ። ለዛ ስጦታማ ከሆነ ምዕራፍ 13 ላይ ራሱ እኮ ጳውሎስ ገልጾታል። ብዙ ስጦታዎች ይጠቅሳል። ተራራ እስከማፈልስ ድረስ እምነት ቢኖረኝ ይላል አይደለም እንዴ? እና በመላእክት ቋንቋ ብናገር ይላል። ያልጠቀሰው ነገር የለም። ፍቅር ግን ከሌለኝ ምንድን ነው? ዋጋ የለኝም። እንደሚጮው ጽናጽል ወይም እንደሚንሸዋሸዋው ነገር ሆኛለሁ ይላል። እና ክርስትና ክርስቶስ ነው። እሱ ነው ማንጸባረቅ ያለብን። እናንጸባርቃለን፣ እናሳያለን። ፍሬው ዛፉን መጥቀስ አለበት፣ ዛፉን መናገር አለበት። አንድ የትራፊክ መብራት ላይ ጉዶ ተፈጠረ። ጉዱ ምንድን ነው? አንዱ ሰውዬ እዛ ጋር ተርበተበተ። ወይ ያወራ እንደሆነ ወይ በሀሳብ ጭልጥ ብሎ ሄዶ እንደሆነ አይታወቅም። መንገድ ዘግቶ ቆሟል። ከኋላው አንዲት ወጣት አለች። አሁን አሌር ሲላት ክላክሱን ነፋችው፣ መስኮቱን ከፍታ ትሳደብ ጀመር። ስትጮህበትማ የበለጠ ተደናገጠና ሞተሩም ጠፋበት። አሁን ሞተሩን ታግሎ ሲያስነሳ ኦልሞስት መብራቱ ጠፍቶ ቢጫ ነበር፣ እንደማንም አለፈ በቢጫው። እሷ ግን ቀረች። በቃ እየተናደደ ይሳለች ተበሳይታ መኪናዋ አስቆጭ ብላ እየመታች መሪውን በንዴ ሳለች፣ መስኮቷ ተንኳኳ። ትራፊክ ፖሊስ ነው። ለካስ ከኋላ ያለው ትራፊክ ፖሊስ ነው። እና ምን አደረጋት? ውጪ አላት። ማድረግ አይገባውም፣ ግን የጠረጠረው ነገር አለ፣ በኋላ ነግራቸዋለሁ። ያው ስርዓቱን ፈጸመ። በካቴና አሰራት፣ ፖሊስ ጣቢያ ወሰዳት። ለረጅም ጊዜ አልታሰረችም። አንድ ሁለት ሰዓት ነው ፖሊስ ጣቢያ የቆየችው። ግን በኋላ ለምን እንዳሰራት ሲጠየቅ ይቅርታ ብሏታል። መኪናዋ ላይ አስደናቂ ነገሮች ተለጥፈዋል። አንደኛ ፊሽ ምልክት አይቷል። እቺ ጴንጤ ነው ይቻላል። ቀጥሎ ደግሞ ኖ አቦርሽን ይላል አለ። ኧረ ጴንጤ ብቻ፣ እቺ በደንበኛ ዋናዋ ኮንሰርቫቲቭ ነች ብሏል። ቀጥሎ ደግሞ ይሄ እዚህ ሂውስተን ቢሆን
ምንድን ነው? 105.7 ነው የክርስቲያን ጣቢያ። የእነርሱ የክርስቲያን ጣቢያ ምልክት ሁሉ ለጥፋለች። ደግሞ እውነት ይሆን ሳይ ግራ ገባው። እቺ ሰርቃ መሆን አለበት። አዎ መኪናውስ ያየው ከለጣጠፈችው ነገር ጋራ አይሄድ ማለት ነው። ቅርንጫፉ እንደ ዛፉ መሆን አለበት። ክርስትና ክርስቶስ ነው። ግንዱ አስፈላጊ ነው። እሱን ነው ማንጸባረቅ ያለብን። እኔ ነኝ ያለው ይህንን ያስተማረን። ስለዚህ እንድጨርስላችሁ ሚስጥሩ ምንድን ነው? ሁሌ እርሱ ላይ መጣበቅ፣ ኮኔክቲንግ፣ ኮኔክት ማድረግ፣ ከግንዱ ጋር ኮኔክት ማድረግ። ካላደረግን ህይወት አይተላለፍም ማለት ነው። በእኔ ብትኖሩ እኔም በእናንተ ነው ያለው እና ኢየሱስን አለመተው፣ በእምነት መጽናት፣ ኮንሽስ ኤፈርት ማድረግ እና ይህንን ካረግን ችግር የለውም። ክርስትና በጣም ደስ የሚል ነገር ነው። ጥረት ይጠይቃል። የስ መጸለይ ጥረት ይጠይቃል። ቃሉ ማንበብ ጥረት ይጠይቃል። ውጊያም አለ። ድራሞ ስራሞ የሚባል አጋንንት አለ። መጽሐፍ ቅዱስ ስትከፍቱ እንቅልፍ እንቅልፍ የሚያሰኛቸው እዚህ ሀገር ነው የሰማሁት። አንድ ክርስቲያን አባት ናቸው የነገሩኝ እና እሱ ነው የተናገረው። አባቴ እንዲህ ይላሉ ብሎ እና ድራሞ ስራሞ አለ። ሁሉ ነገር ህብረት ማድረግ፣ ቤተ ክርስቲያን መምጣት፣ ይህ ሁሉ ኤፈርት ይጠይቃል እና ይህን በማድረግ ነው ክርስትና። ችግሮች አሉ። ሎስ ኦፍ ኢንተረስት እንደ ልጆች ያደርገናል። አንዳንዴ ሞቅ እንልና አንዳንዴ ልጆች እኮ የፈለጋችሁትን መጫወቻ ስጧቸው ለጊዜው ነው ይሰለቻቸዋል አይደለም። እና አንዳንድ ሰዎች ክርስትና እንደዚህ ነው የሆነባቸው። ሎስ ኦፍ ኢንተረስት ይኖራቸዋል። ሰይጣን ደግሞ ያውቃል። አንዳንድ ነገር እያመጣ በዚች ብትጫወት ይሻላል እንቁልልጬ ይላል አይደለም እንዴ? እንቁልልጬ ይላል። እና ሌላው ችግር ሎስ ኦፍ ኮሚትመንት ነው። ድሮ ጌታን እንዳወቅን የነበረን ግለት፣ የነበረን መሰጠት፣ ያልተሰጡለት ነገር ትምህርት ቢሆን ካልተሰጣችሁ ለትምህርታችሁ ጥሩ ተማሪ አትሆኑም፣ አታልፉም፣ አትመረቁም። ጤና ይስጥልኝ። አዎ ኤፈርት። ነጋዴ ከሆናችሁ ኤፈርት ይጠይቃል፣ መሰጠት ይጠይቃል። ባል ከሆናችሁ ለጥሩ ትዳር፣ አባት ከሆናችሁ ጥሩ ልጆች ለማሳደግ መሰጠት አስፈላጊ ነው። ግን ካልጠበቅ ነው ይሄም ሎስ ኦፍ ኮሚትመንት አለ እና ፈተና አለ። ለዚህ መድኃኒቱ አባይዲንግ ነው እና አባይዲንግ አራት ነገሮች ያካትታል። ፕራዮሪቲ፣ ቅደም ተከተል፣ ፐርፐዝ፣ ፕሮሴስ፣ ፓወር። ፕራዮሪቲ በጣም አስፈላጊ ነው። እኔ ነኝ ካለው ይልቅ አንደኛ መሆን የሚገባው በህይወታችን ማን አለ? አንደኛ ነው መሆን ያለበት። ምርጫ የሌለው ነገር ነው። ያለ እኔ ምንም ልታደርጉ አትችሉም። በየለቱ ህይወታችን ቅደም ተከተል ቅድሚያ መውሰድ ያለበት እግዚአብሔር ነው። ሌሎችን ነገሮች መጨመር እንችላለን። እሱን ካስቀደምን ምንም የሚበላሽ ነገር የለም። አላማ ደግሞ በጣም አስፈላጊ ነው። እንደው ዝም ብሎ መኖር አይደለም። አላማ ሊኖረን ይገባል። በህይወት ሂደት ያልኩት ፕሮሴስ አለው። ፈቃደኞች መሆን መቀሱም አለ። ምንድን ነው የሚለው? ፍሬ የማያፈራውን አባቴ ምን ያደርገዋል ይላል። አብስቶ እንዲያፈራ ይገርዘዋል ይላል። እንዴት ያለ መቀስ አለ መሰላችሁ? ክርክም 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 ክርክም። ያው የበለጠ እኮ እንድናፈራ ነው። ብዙ የሚቆርጥልን ነገር አለ እና ብዙ ፍሬ እናፈራለን እና ኃይልም ደግሞ አለ። በመጣበቃችን ነው በመጣበቃችን ኃይል የምናገኘው የሁሉ ነገር። አንድ ጥቅስ አለ ክርስቲያኖች ካነበብኩላችሁ ውስጥ በጣም የሚወዷት ቁጥር 7 ጥቅሱን ጎርደው ነው ክርስቲያኖች የሚወዷት። ሲጎረድ ምንድን ነው የምትለው? ምዕራፍ 15 ቁጥር 7 የምትወዱትን ሁሉ ለምኑ ይሆንላችሁማል። ደስ አይልም? ግን ጥቅሱን ሙሉ አናነበውም። ጥቅሱ የሚለው ምንድን ነው? በእኔ ብትኖሩ ቃሎቼን በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል ነው።
ስለዚህ በርሱ ከኖር ቃሎቹን በእኛውስ ካሉ በቃ በዚህ አይነት መንገድ ነው የጸሎታችንን መልስ ሁሉ ለማግኘት የምንችለው። ብዙ ፍሬ ማፍራት እንችላለን። ይሄ ከሆነ እኔ ነኝ ያለው ሰባተኛው ቃል በጣም ለህይወታችን የሚያስፈልግ ነው። ያለኔ ምንም ልታደርጉ አትችሉም። እኔ የወይኑ ግንድ ነኝ፣ ዋናው ሁሉን ነገር ማመጣው ፕሮቫይደሩ፣ ምግቡ ምኑ ለህይወታችሁ አስፈልጊ የሆነ ነገር ሁሉ የሚገኘው በክርስቲያን ህይወት ከኔ ነው። እናንተ ያለባችሁ ግዴታ ምንድነው? ኮንሺየስ ኤፈርት በኔ ብትኖሩ። እርሱ ሁሉ ጊዜ በእኛ ይኖራል፣ አስተማማኝ ነው። በኔ ብትኖሩ ከዛስ ፍሬ ማፍራት። ፍሬው ግን ማንን መምሰል አለበት? የብርቱካን ፍሬ ሄዳችሁ ከብርቱካን ዛፍ ላይ አንድ ነገር ቆርጣችሁ ብትበሉ መንደሪን ይሆናል? አይሆንም። ሎሚ ይሆናል? አይሆንም። ሁሉ ጊዜ ፍሬው እንደ ዛፉ ቅርንጫፉም እኛም መምሰል ያለብን። ያቺ ልጅ እኮ ፖሊሱ ያሰራት አልመስል ብለው ነው አይደለም እንዴ? እና ቅርንጫፉ እንደ ዛፉ መሆን አለበት። እንጸልይ። ትምህርቴን ጨርሻለሁ። ጌታ ይባርካችሁ። ተነስተን ጸልይ። እግዚአብሔር ሆይ እናመሰግናለን፣ ይህንን ትምህርት ጀምረን እስክንጨርስ ድረስ ከእኛ ጋር ስለሆንክ፣ እኔ ነኝ ያልከውን በሚገባ ስላወቅንህ ጌታ ሆይ እግዚአብሔር ሆይ እኔ የተማርነውን ትምህርት በልባችን ጽላት ጻፍልን፣ እንዳንረሳው ጌታ ሆይ ሁሉ ጊዜ እንድናስታውሰው። አንተ ታስፈልገናለህ። የህይወት እንጀራችን ነህ፣ ብርሃናችን፣ መንገዳችን፣ ህይወታችን ጌታ ሆይ ሁሉ ነህ፣ በሁሉ ነህ። የምታስፈልገን ነህ ጌታ ሆይ፣ ካንተ ውጭ ህይወት የለም ጌታ ሆይ። ስለዚህም ጌታ ሆይ የተማርነውን እያሰብን በህይወታችን ጸንተን እንድንኖር ከሚጀምሩት ብቻ ሳይሆን ከሚጨርሱት በድል ካንተ ጋር ከሚገናኙት እንድታደርገን እጸልያለሁኝ። እያንዳንዱን አበርታ። አንተ ረዳት ነህ ጌታ ሆይ፣ እያንዳንዳችንን እርዳን። በጌታ በኢየሱስ ክርስቶስም እጸልያለሁኝ። ከሰዓት በኋላችን የተባረከ ይሁንልን። በሰላም መሄድ ትችላላችሁ።